ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ በዚህ ቪዲዮ ምን ሰራው ይሄን የምታዩትን ቆንጆ የሆነ የሽምብራ አሳ ባልጫ ነው። እንግዲህ እስከዛሬ በቀይ ወጥ ነው ብዙ ጊዜ ምን ሰራው እንዴት እንደሚጣፍጥና ቆንጆ እንደሆነ ሰርታችሁ ስትሞክሩ ታዩታላችሁ። እንግዲህ እንዴት እንደምንሰራ አብረን እናያለን። አዲስ ሆናችሁ የመጣችሁ ሁሌ እንደምላችሁ ሰብስክራይብ ሼር እና ላይክ ማድረግ እንዳትረሱ። እንግዲህ ሁሌ መጣችሁ ምታበረታቱኝ ቪዲዮን ሼር ምታረጉልኝ በጣም ነው ማመሰግናችሁ። እግዚአብሔር ይስጥልኝ። እንግዲህ ወደ አሰራሩ እንሄዳለን። እሺ አሁን እዚህ ጋር ያዘጋጀሁት የሽምብራ ዱቄት አለኝ፣ እርድ አዘጋጅቻለሁ፣ ጨው አለኝ እና የተፈጨ የጥብስ ቅጠል፣ ቃሪያ የተፈጨ እና ኦሊቭ ኦይል ውሃ ነው ያዘጋጀሁት። እንግዲህ አሰራሩ በጣም ቀላል ነው። እንግዲህ ሽምብራ አሳ ስንሰራ እንደምንሰራው ነው የምናቦካው ማለት ነው። አብረን እናየዋለን። አሁን እዚህ ጋር የምጨምረው 2 ኩባያ የሽምብራ ዱቄቱን ነው ማረገው። ከዛ እርድ ጨምራለሁ። እርዱ 1/4 ማንኪያ ነው። ከዛ ጨው ደግሞ 1/2 ማንኪያ። ጨው እንግዲህ ያው ወጡም ስንሰራ ስለምንጨምር እንዳይበዛብን እየተጠነቀቅን ማድረግ እንችላለን። ከዛ እዚህ ጋር የተፈጨ የጥብስ ቅጠል ነው። እንግዲህ ሽምብራ እንደምናውቀው እዚህ ጋር 1/4 ማንኪያ ኮረሪማ። ሽምብራ አሳ ስንሰራ ቴስቱ ለማጥፋት ብዬ ነው። የሆነ ሽምብራ የሚል ነገር አለው እና ቅመሞቹ እንደዚህ በዛ አድርገን የተለያየ አይነት ቅመም ስንጨምር የተለየ ቴስት ይሰጠናል እና እሱን ቴስት ለመቀየር ነው እንግዲህ የጥብስ ቅጠሉን የጨመርኩት፣ የተፈጨውን ማለት ነው። ውሃ ጨምር ያለው አሁን ኦሊቭ ኦይል አረጋለው። ከዛ ይሄንን ሚክስ አደርግና እንገናኛለን። በእጄ በደንብ አድርጌ አሸዋለሁ። አሁን እዚህ ጋር ቃሪያ ጨምራለሁ። ቃሪያው በጣም ስለሚያቃጥል በግላፍ መጠቀም አለብን ስናሸው። እናንተ ቃሪያውን ካልፈለጋችሁ መተው ትችላላችሁ፣ ግን ስፓይሲ ሲሆን የሚጣፍጥ ነገር አለው እና እሱን መጨመር ትችላላችሁ። አሁን በደንብ አድርጌ አሽቼው ነው እዚህ ጋር እንደዚህ ሲያያዝልን በምንፈልገው ቅርጽ አይነት መስራት እንችላለን። እኔ እዚህ ጋር በመዳመጫ በደንብ አድርጌ ዳምጠውና እዚሁ ላይ ነው ቅርጹን የማወጣው። እያንዳንዷን እየቆራረጥን ካረግን ጊዜ ወስድብኛል ብዬ ስላሰብኩ ነው እንደዚህ ያደረግኩት። እናንተ በምትችሉት በምትፈልጉት አይነት መንገድ ቅርጽ እያወጣችሁ መስራት ትችላላችሁ። አሁን እዚህ ጋር በኩኪ መቁረጫ ነው ቅርጽ ማውጫ ነገር ናት፣ እሷን እያረግኩኝ የተወሰነ እየቆረጥኩኝ ሰራና እንግዲህ እንገናኛለን። እንግዲህ ቪዲዮን እያሳጠርኩት ነው እንዳይበዛባችሁ። እያያችሁ እንግዲህ እናንተም የምትፈልጉትን ቅርጽ እየሰጣችሁ መስራት ትችላላችሁ። አብራችሁኝ ነው። እሺ አሁን እዚህ ጋር ደግሞ እንደ አበባ ቅርጽ አይነት እንዲወጣልን ከፈለግ እንደዚህ በቀጭንን ቆርጥና ከዛ እንደዚህ ሮል እያደረግን እየጠቀለል ነው የሚመጣውን ሼፕ ማየት እንችላለን። ልክ የአበባ ቅርጽ ነው የሚመስለው። እንግዲህ ሲታይም ላይናችን እንዲያምረን ደስ የሚለንን ቅርጽ እየሰራን መስራት እንችላለን። ከዛ ይህን እንደዚህ አደረግና መሀል ላይ ቆርጣቸዋለሁ። በሁለቱም ሳይድ ልክ አበባ የሆነ ቅርጽ ይመጣልናል ማለት ነው። እንግዲህ እንደዚህ እያደረግኩኝ አቦካውትን የሽምብራ ዱቄት ጨርሰዋለሁ ማለት ነው።
እሺ ጨርሻለሁ ቅርጹ ይሄንን ይመስላል ኦቨኔን በ350 ያጋልኩት ነው ከዛ በ375 አረጋውና ለ30 ደቂቃ ያያየው ወ25 ደቂቃ እንደ ኦቨናችሁ ያያያችሁ ትንሽ ደረቅ ሲልልን ወይ ብራውን ሲሆንልን ማውጣት እንችላለን አሁን ኦቨን ውስጥ ከተዋለው እዚህ ጋር አሁን ከተቸው ነው እንግዲህ እናየዋለን አሁን እዚህ ጋር ኦቨን ውስጥ ከተቸ እስኪ በስልልኝ ድረስ አሁን ሽንኩርት ያዘጋጀውታለኝ እዚህ ጋር ሁለት ሽንኩርት ነው የተጠቀምኩት ከዛ አንድ አራተኛ ምታህል ካፕ ኦሊቭ ኦይል አረጋለሁ እሺ አሁን ሽንኩርቴ እየበሰለልኝ ነው እዚህ ጋር ያዘጋጀውት ወደ ሁለት ማንኪያ የሚሆን የተፈጨ ነጭ ሽንኩርት አለኝ እሱን ጨምራለሁ እዚህ ጋር ያው ከፍሪዘር ውስጥ ስለወጣ ትንሽ እስኪ ቀልጥ ድረስ ጊዜ ይወስዳል እሱን እንደዚህ ሜልት ሲያረግልኝ እርድ ያዘጋጀውት አለኝ ቀደም ዛም ስለጨመርኩኝ አንድ ማንኪያ ብቻ ነው እዚህ ጋር ማረገው ከዛ ሄ ትንሽ በሰል ሲልልኝ ጨው አረጋለሁ ጨው እንግዲህ እንደምንፈልገው መጠን እዚህ ጋር ነው የተጠቀምኩት ግማሽ ማንኪያ ነው የሰራነው የሽንብራ አሳውም ላይ ዱቄቱ ላይ ስላለ ጨው ብዙ መጠቀም የለብንም በጣም አየሩ ቆንጆ ስለሆነ ውጪ ነው እየሰራሁ ያለሁት አሁን እዚህ ጋር ሁለት ቲማቲም ነው የተጠቀምኩት በተለልቁ ነው የከተፍኩት እናንተ እንደምትፈልጉት መጠን ማድቀቅም ትችላላችሁ በዛም አርጋችሁ መጨመር ትችላላችሁ ለሰራሁት የሽምብራ አሳ ግን ይሄ በቂ ነው አሁን ኮረሪማ ግማሽ ማንኪያ ነው ማረገው ቀደም ዛም ላይ ስለጨመርኩኝ ብዙ አልተጠቀምም አሁን እዚህ ጋር በሰል ብሎልኛል እንግዲህ ትንሽ ውሃ ጣል አረጋግበታለሁ ወደ ግማሽ ካፕ መታህል ነው መጠቀመው ይሄ ትንሽ ሲንተከተክልኝ የደረሰውን የሽምብራ አሳ የጠበስኩትን ጨምራለሁ ማለት ነው እንግዲህ ይሄንን ይመስላል ከበሰለ በኋላ በጣምም ብራውን አልሆነም ያው እርድ ስላለበት ሙራ ያስታውቀም በደንብ ግን በስሎልኛል እንግዲህ አሁን ከድኜ ውሃው እየተንተከተከ ነው አሁን የሽምብራ አሳውን ጨምራለሁ እዚህ ጋር የጨመርኩት ነው ከዛ ብዙ ማፍላት የለብንም ወይ ብዙ መንተክተክ የለበትም እንዳይቦካ ትንሽ አብሮ የሰራነው ቁሌት ውስጡ ገባ እንዲል የተወሰነ ሜቢ አንድ 5 ደቂቃ ያህልን ተወውና ከዛ እናጠፋዋለን እሳቱን እንግዲህ ይሄንን ይመስላል እውነቴን ነው ምላችሁ በጣም በጣም ቆንጆ ነው ትወዱታላችሁ በእንጀራም በዳቦ መብላት ይቻላል ለቁርስ ሁሉ ማረግ ትችላላችሁና በጣም ቆንጆ የሆነ የአልጫ ሽምብራ አሳወጥ ነው እንግዲህ ሰርታችሁ ሞክሩት አዲስ ሆናችሁ የመጣችሁ ሰብስክራይብ ያላረጋችሁ እንግዲህ ሰብስክራይብ ሼር እና ላይክ አድርጉ ላይክ ማድረግ በተለይ ባለፈውም እንዳልኳችሁ ላይክ ስታረጉ ዩቲዩብ ቪዲዮአችንን ሼር ያረጋልናልና ለሌላውም እንዲደርስ ቆንጆ የሆነ ነገር እንደዚህ የምትወዱት አይነት ሲሆን ላይክ እና ሼር ማድረግ እንዳትረሱ እንግዲህ በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ